በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን አደረሳችሁ። እንኳን አደረሳችሁ። እንደዚህ ሰዓትም ቢሆን አድራሻለሁ። እግዚአብሔር በምህረት በይቅርታ በበጎነት ደግፎ በፊቱ እንድንሆን እንድናመልከው እንድንሰማው እድል ሰጥቶናል። የክብር አባት የመጽናናት ሁሉ አምላክ አምላካችን ልዑል እግዚአብሔር በጌታ በኢየሱስ ክርስቶስ ስም ይህን ስለማድረጉ ምስጋና ይድረሰው። እንደ ጌታ ጸጋና ምህረት መጠን ባለን ጊዜ በዮሐንስ አንደኛ መልእክት ምዕራፍ 3 ከቁጥር 1 ጀምሮ እስከ ምዕራፉ ፍጻሜ ተጽፎ በመናገኘው የእግዚአብሔር ቃል ወይም ደግሞ መልእክት ቁጥር 8 ላይ ያለውን ኃይለ ቃል የመልእክታችን ርዕስ አድርገን አብረን እንቆያለን። እግዚአብሔር በእውነት ያስተምረናል። ልባችንን በእውነት ያነቃል። በእውነት ከእግዚአብሔር ጋር መሆናችንን እንድናስተውል እግዚአብሔር ያግዘናል። ይህን ተስፋ በማድረግ በፊቱ እንሆናለን። ለመልእክቴ እንዲመቸኝ ከምዕራፍ 2 ቁጥር 28 ጀምሮ አነባዋለሁ። አሁንም ልጆች ሆይ በሚገለጥበት ጊዜ እምነት እንዲሆንልን በመምጣቱም በእርሱ ፊት እንዳናፍር በእርሱ ኑሩ። ጻድቅ እንደሆነ ካወቃችሁ ጽድቅን የሚያደርግ ሁሉ ከእርሱ እንደተወለደ ወቁ። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። ስለዚህም ምክንያት ዓለም እርሱን ስላላወቀው እኛን አያውቀንም። ወዳጆች ሆይ አሁን የእግዚአብሔር ልጆች ነን፣ ምንም እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱን እንዳለ እናየዋለንና እርሱን እንድንመስል እናውቃለን። በእርሱም ይህን ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል። ኃጢአትን የሚያደርግ ሁሉ ዓመፅን ደግሞ ያደርጋል። ኃጢአትም ዓመፅ ነው። እርሱም ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ፣ በእርሱም ኃጢአት የለም። በእርሱ የሚኖር ሁሉ ኃጢአትን አያደርግም። ኃጢአትን የሚያደርግ ሁሉ አላየውም አላወቀውምም። ልጆች ሆይ ማንም አያስታችሁ፣ እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው፣ ኃጢአትን የሚያደርግ ከዲያብሎስ ነው። ዲያብሎስ ከመጀመሪያ ኃጢአትን ያደርጋልና፣ ስለዚህ የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራልና፣ ከእግዚአብሔር ተወልዷልና ኃጢአትን ሊያደርግ አይችልም። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። ጽድቅን የማያደርግና ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም ይላል። እግዚአብሔር ይመስገን። እንደ ርዕስ በልቤ ያለው ኃይለ ቃል ቁጥር 8 ላይ ያለው ኃይለ ቃል ነው። ከመልእክቱ አጠቃላይ ይዘት የተነሳ ይሄ ኃይለ ቃል አጠቃላይ መልእክቱን ስለሚይዝ እንደ ርዕስ ብንጠቀምበት እኔ መርጨዋለሁ። ጌታ እግዚአብሔር ከኛ ጋር ተስማምቶ በዚሁ ስለሚያስተምረንና ስለሚደግፈን ክብርና ምስጋና ኃይልም ለእርሱ ይሁን። ርዕሱን አስታውሳችኋለሁ። ኃጢአትን የሚያደርግ ከዲያብሎስ ነው። ዲያብሎስ ከመጀመሪያ ኃጢአትን ያደርጋልና፣ ስለዚህ የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። እግዚአብሔር ይመስገን።
እስኪ ሁላችንም በእምነት ይሄን ቃል እንበለው። የዲያብሎስን ሥራ እንዲያፈርስ እንበል። የእግዚአብሔር ልጅ ተገለጠ። የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። አሜን። አሜን ለምንል ሁሉ አሜን ይሁንልን። አሁንም የጠላት ሥራ በሕይወታችን እንዳለ ለምናስብ ሁሉ እንደ ቃሉ በጌታ በኢየሱስ ክርስቶስ ስም ሥራው የፈረሰ ይሁን። እግዚአብሔር ጸጋ በነገር ሁሉ ያሳርፈን። እንግዲህ ከበዓሉ መንፈስ ወይም ከልደት መልእክት ፈቀቅ ማለት አልሆነልኝም። የነበረው ነገር ሁሉ ያንን የሚያስታውስና የሚያጎላ ስለሆነ ደግሞም እንዲህ ባለ ሁኔታ ቀን ለሚቆጥር በዓል ለሚያደርግ ሁሉ ቅድም ጭውውት በሚመስለው ቁም ነገር እንዳየነው በከንቱ ለሚደክም ሁሉ እግዚአብሔር በሰጠን እድል እንደ ማንቂያ ደውል መናገር ማስታወስ የግድ ስለሚሆን እግዚአብሔር በረዳን መጠን በዚሁ መልእክት ለሚሰሙን ሁሉ የጌታን ወደዚህ ዓለም መምጣት አብይ ዓላማ እናወራለን፣ እንተርካለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በእኛ ዘመን አቆጣጠር ከ2000 ዓመት ቀደም ብሎ መወለዱን ዛሬም በዛው ሁኔታ ምድሪቱ ያንኑ ልደት ማሰቧን እንደቀጠለች እንዳለች ሁላችንም እናውቃለን። ከፈረንጆች በዓል ጋራ ተያይዞ እዚህ አብሮን ያገለግል የነበረው ወንድም ጋራ ከአበበ ጋራ ተገናኝተን ነበር በእነሱ የበዓል ቀን። እንኳን አደረሰ ያም የሚመለከትህ ከሆነ ብዬ ደውዬለት ነበር እና በጣም በሐዘን ሆኖ ብዙ ሰው እያገለገልኩ ነው፣ ያው ስራዬ ከዛ ጋር ስለሚገናኝ ሾፒንጉ በጣም ነዷል፣ በየሞሉ ሰው ይዤ እየዞርኩ ነው። ግን የሚገርመኝ ነገር ለምንድን ነው ይሄን በዓል የምታከብሩት ብዬ የጠየኳቸው ሰዎች መሃል አንድ ሰው እንኳ ጌታ የተወለደበት ነው አላለኝም። በቃ ፌስቲቫል ነው እንጃ ይሉኛል እና በጣም ልብ ያዘነ አለኝ። አረብ ሀገር በአንድ ወቅት በነበርኩበትም ጊዜ በጣም ከሚከበሩ በዓላት አንዱ ይሄ በዓል ነው። በተለይ ዱባይ እዛ የኖራችሁ ሰዎች ታውቃላችሁ፣ ትልልቆቹ ሞሎች እንግዲህ አገሪቱ እዛ ያለው አምልኮ ምን እንደሆነ ይታወቃል፣ በትልልቅ ዛፎች ያጌጣሉ። አይተነው በማናውቀው አይነት ያሸበረቀ ሁኔታ ሞሎች ይዋባሉ እና ኢየሱስ ክርስቶስን ከብዙ ሰዎች አይምሮ ሰይጣን ባጠገቡ ከእሱ ጋር በተያያዘ ታሪክ ባጠገቡ እንዲህ ያሾልኮ ህዝቡን አሳልፎ በጣም ብዙ ሰው በዓል ሆኖለታል። ኢየሱስ ምክንያት ሆኖ የጭፈራ ኮንሰርቶች ይዘጋጃሉ። ብዙ የጨለማ ቤቶች ለዚህ በዓል በተለየ ዝግጅት እንደሚያሸበርቁ ታውቃላችሁ። እንኳን ሙሉ ለሙሉ ክርስቶስን የእግዚአብሔር ልጅ በመሆኑ የማያምኑት እነሱ ይቅሩና ኢየሱስ የሕያው እግዚአብሔር ልጅ ነው፣ የሰው ልጅ የሆነው እኛን ለማዳን ነው ብለን የምናምን እንኳ በትክክል ክርስቶስ ከመጣበት ዓላማ ጋር ተገናኝተናል ወይ? ጌታ ኢየሱስ ክርስቶስ ሰው የሆነው እኛን ለመታደግ ነው ያመለጥነን ወይ? ጌታ ሰው የሆነው የዲያብሎስን ሥራ ለማፍረስ ነው? እንደ እግዚአብሔር ቃል የዲያብሎስ ሥራ በእኛ ሕይወት ፈርሷል ወይ? በትክክል እግዚአብሔር ልጁን ለሰጠለት ውድ ዋጋ ለከፈለለት ጉዳይ ተገቢ ስፍራ ሰጥተን ልባችንን ሕይወታችንን ሰጥተን ከጌታ ጋር እንኖራለን ወይ? እግዚአብሔር ረድቶን በዚህ የተሰበሰብነው ምንሁን። ይሄን በዓል በታላቅ ግርግር የምታከብረው ምድራችን ቅድም ወንድሜ በመልእክቱ ደጋግሞ እንዳሰመረበት
ከዚህ መለኮታዊና ሰማያዊ አጀንዳ በጣም ርቃ የምታከብረው ይመስለኛል። እና ለዚህ እናዝናለን። ጌታ እንደገና ዳግመኛ ስፍራ እንዲይዝ የሰዎች አይን እንዲገለጥ እንደታሰረም ይወዛወዘው እንደታሰረም ያሸበሽበው እንደታሰረም ይጨፍረው እንደታሰረ ዛፍ የሚተክለው በተለያየ ነገር ቤቱ እንዲኮር የሚያረገው ሁሉ እግዚአብሔር የሰጠውን ትቶ እርስ በርስ በሚቀባበለው ነገር በዓል ይሆንለትን ሁሉ እግዚአብሔር እንዲያስብ ምኞታችን ብቻም ሳይሆን ጸሎታችንም ጭምር ነው። እግዚአብሔር ምድሪቱን ያስባት። ታዝበን የምናልፈው ስላልሆነ፣ ተገርመን የምናልፈው ስላልሆነ፣ ተነቃቅፈን የምናልፈው ስላልሆነ፣ ጉዳዩ ከህይወት ጋር ቀጥተኛ ግንኙነት ስላለው የምንጸልይበት በጌታ ፊት የምንቃትትበት ርዕስ ነው። እግዚአብሔር ደግሞ ታማኝ ነው። ዛሬም ሕያው ስለሆነ ይሄንን ያደርጋል። የእግዚአብሔር ልጅ የተገለጠው የዲያብሎስን ሥራ ሊያፈርስ ነው። ወንጌላዊው በመልእክቱ ይህንን አስምሮበታል። ዲያብሎስ የቀደመው እባብ ሌላኛው ስሙ ነው። አዲስ ኪዳን በግሪክ ቋንቋ ስለተጻፈ በግሪክ ቋንቋ ሰይጣን የሚለው አቻ ትርጉም ነው። አዲሱ ኪዳን ሰይጣንን ዲያብሎስ እያለ ደጋግሞ ይጠራዋል። ያው አንዱ የወደቀው መልአክ ነው፣ ሌላ የለም። በዮሐንስ መልእክት ውስጥ በዚህ ስሙ ተጠቅሷል። ከዛ ባሻገር በተውላጥ ክፉ ተብሎ ተጠርቷል። ይሄ መገለጫው ነው። ዲያብሎስ ተቃዋሚ ነው፣ የጽድቅ ጠላት ነው። ዲያብሎስ ክፉ ነው። የዚህን ፍጥረት ክፋት በተመለከተ ጌታ ኢየሱስ ክርስቶስ በተለያየ ሁኔታ ገልጦታል። ይሄ ክፉ ምንም አድርገን የማናለምደው አውሬ ነው። ብንቃወመውም ጠላት ነው፣ ብንደግፈውም ጠላት ነው። ብናፈላለት፣ ብንበትንለት፣ ብንረጭለት፣ ብናርድለትም አራጅ ነው። ይሄ ክፉ ተገዝተውልኛል፣ አገልግለውኛል፣ ፈቃዴን ሲያደርጉ ኖረዋል ብሎ ከማንም ጋር ሰላማዊ ግንኙነት ሊኖረው የሚችል አይደለም። ክፋቱ የባህሪው ስለሆነ ጌታ ኢየሱስ ክርስቶስ በሉቃስ 8 ላይ እውነትን ብታውቁ እውነት አርነት ያወጣችኋል በማለት የመከራቸውን በሥጋ ልደት የአብርሃም ዘሮች ነን ሲሉ የነበሩትን ሰዎች በተናገረበት ክፍል በልባችሁ የአብርሃም ልጆች ነን እንደምትሉት አይደለም። የአብርሃም ልጆች ብትሆኑ ኖሮ የአብርሃምን ሥራ ታደርጉ ነበር። እናንተ ቁርጥ መልካችሁ ክፉን ይመስላል። እናንተ የዲያብሎስ ልጆች ናችሁ። ምክንያቱም ዲያብሎስ በመጀመሪያ ነፍሰ ገዳይ ነው አለ። ነፍሰ ገዳይ ነው አለ። መግደል ስራው ነው። የዲያብሎስን ስራ እንዲያፈርስ አይደለም የሚለው ቃሉ፣ መግደል ስራው ነው። ነፍሰ ገዳይ ነው። ደግሞ ሐሰተኛ ነው። አጭበርባሪ ነው። አታላይ ነው። ሸንጋይ ነው። ብዙ ሰዎችን እያታለለ እንደ ውሃ ወራጅ ይዞ ወደ ጥልቅ የሚወርድ ኃይል ነው። በቀጥታም በተዘዋዋሪ መንገድ ብዙዎችን ለሞት የሚያዘጋጅ ኃይል ነው። ይሄ ክፉ ጌታ ኢየሱስ ክርስቶስ እንደተናገረው ሐሰተኛ ነው። ሐሰተኛ ብቻም ሳይሆን ሐሰትን ሲናገር ከራሱ አፍልቆ የሚናገር የሐሰት ምንጭ ነው፣ ወላጅ ነው ክፉ። ከዚያም ባሻገር በዮሐንስ 10:10 ላይ ጌታችን ኢየሱስ ክርስቶስ እንደተናገረው ሌባ ብሎ እንደጠራው ሌባ ነው። ሌባ እኔ ሌባ ነኝ ብሎ ማስታወቂያ ለጥፎ አይሰርቅም። ገጥሟችሁ ያውቃል?
ሌባ ነኝ የሚል ቲሸርት አይታችሁ ታውቃላችሁ? እኔ ልሰርቅህ ነው የሚል ማስታወቂያ ያያዘ ሚሰርቅ ሌባ አይታችሁ ታውቃላችሁ? ሌባ እንዳይጠረጠር በነገር ሁሉ ራሱን ለመሸሸግ ጥረት ያደርጋል። ጨለማን ተገን ያደርጋል። የከተማ ሌባም ቢሆን አንተን የሚመስል ተሳፋሪ መስሎ እየተጋፋ ነው ጉድ የሚያደርግ። የከተማ ሌባም ቢሆን ሌብነቱ በማይታወቅበት ሁኔታ ራሱን ይለውጣል። እንደውም ሌባ የሚመስሉ ሌቦች ሌቦች አይደሉም። ሌባ የሚመስሉ ሌቦች አሉ አይደል? እንዲሁ ስታዩዋቸው አይናቸው የሚቅበዘበዝ፣ አለባበሳቸውም ጫማቸው ምኑም የሚናገር፣ ጤነኛም ቢሆኑ እንኳ ሌባ የሚመስሉ ሌቦች አሉ አይደል? ጤነኛ ቢሆኑ እንኳ ሰውን እንደዚህ አይተን የምናስቀምጥበት ቦታ ስላለ የምንጠረጥራቸው አሉ። በደንብ ዝንጥ ያሉ ከእናንተ ይልቅ ያማረባቸው ጫማቸው፣ ልብሳቸው ባስ ውስጥ ይንጠለጠላሉ ተብለው የማይታሰቡ በደንብ ዘንጠው የሚገቡ ብዙ ሰው የሚያምናቸው ጤነኛውን ሰው እባክህ ተጠንቀቀው የሚሉ አጭበርባሪ ሌቦች እንዳሉ ታውቃላችሁ። ያው ሌባ ሁሌም አጭበርባሪ ነው፣ ግን ሌባ ማስታወቂያ ለጥፎ የሚሰርቅ አይደለም። ሰይጣን በዚህ ቋንቋ ሲገለጥ የብርሃንን መልአክ እስኪመስል ራሱን የሚለውጥ ነው። በጌታ በኢየሱስ ክርስቶስ እንደተነገረለት አራጅ ነው። ሌባው ሊሰርቅና ሊያርድ ሊያጠፋ እንጂ ስለሌላ አይመጣም ነው የሚለው። ገንዘብ ይዞ ሊመጣ ይችላል ግን ይገድላል። ሀብትና ንብረት ይዞ ሊመጣ ይችላል ግን ሲኦል ያወርዳል። ሞገስና ክብር ይዞ ሊመጣ ይችላል ግን የዘላለም ቅሌት ያለብሳል። በሚታይ ሁኔታ የሚታይ አይን የሚይዝ የሚያጓጓ ነገር በፊታችን ሊያመጣ ይችላል፣ መጨረሻው ግን ያለ ርኅራኄ መግደል ነው። ይሄ ሌባ ገዳይ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ወደዚህ ዓለም የመጣው የዚህን አውሬ ማንነት ለመግለጥ ነው። እግዚአብሔር ይመስገን በገባን መጠን ገብቶናል። ከዚያም ባሻገር ደግሞ የዚህን ክፉ ኃይል ሥራ ለማፍረስ ነው። ጊዜውን ተሳቅቄ ነው ወደ ኋላ ያልሄድኩት። ይሄ መልእክት የተጻፈባቸው ምክንያቶች ምን እንደነበሩ፣ ኢየሱስ በሥጋ እንደመጣ የማይታመኑ ሰዎች በተለያየ ፍልስፍና የክርስቶስን የመገለጥ ዓላማ ጋርደው ስለነበረ በእነሱ ትምህርት እንዳይታለሉ እንዳይጭበረበሩ፣ ይሄን ጌታ እንዳይስቱት፣ በመጣበት በዚያው ሁኔታ እንዲቀበሉት፣ በሥጋ የተገለጠው ማን እንደሆነ እንዲያስተውሉ፣ ከዚያም ባሻገር ደግሞ በፍሬ የዲያብሎስ ልጆችና የእግዚአብሔር ልጆች የተለዩ መሆናቸውን ለማሳየት የተጻፈ መልእክት ነው። የዲያብሎስ ልጆችና የእግዚአብሔር ልጆች በዚህ የተገለጡ ናቸው በማለት በዚሁ ምዕራፍ 3 ቁጥር 10 ላይ ዮሐንስ ይናገራል። ከላይ ጀምሮ የእግዚአብሔር ልጆች የሆኑትን ነው በአድራሻ እየተናገረ ያለው። የእግዚአብሔር ልጆች የሆኑት ሰዎች ጽድቅን የሚያደርጉ እንዲሆኑ፣ ምክንያቱም እሱ ስለሚገለጥ በሚገለጥበት ጊዜ ሀፍረት እንዳይሆን በዚህ አይነት ክብር እንዲኖሩ። እናንተ እኮ አሁን ነው የእግዚአብሔር ልጆች የሆናችሁት፣ አሁን ባላችሁበት ሁኔታ የእግዚአብሔር ልጆች ናችሁ እያለ ዳግመኛ የተወለዱበትን የእግዚአብሔር ምሕረት ያስታውሳቸዋል። እንዲህ ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ ነው የሚለው። እንዲሁም ነን ነው የሚለው። ወገኖቼ እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው። ይሄን ፍቅር ሰጥቶናል። እግዚአብሔር ፍቅር ነው። አቅርቦናል። እግዚአብሔር ፍቅር ነው። እኛ አሁን የእግዚአብሔር ልጆች ነን። ይሄን በማመናችን እግዚአብሔር ፍቅር ነው እንዲህ አይነቱን ፍቅር እንደሰጠን እዩ ይላል። ስለዚህ እግዚአብሔር ለሰው ልጆች ሁሉ ያደረገው ነገር ምን እንደሆነ፣ ሰይጣን ምን እንዳደረገና ምን እንደሚያደርግ ይሄ መልእክት ይናገራል። ከሰይጣን ጋር ተያይዞ መፍረስ የሚገባው የዲያብሎስ ሥራ ምን እንደነበረ ይነግረናል። ከሰይጣን ጋር ተያይዞ መፍረስ የነበረበት የዲያብሎስ ሥራ ምንድን ነው? የሰይጣን ሥራ ምንድን ነው? እኔ ይሄን መልእክት ሳነብ እኔ እኮ ማቀው ሥራ ፈት መሆኑን ነው። ሥራ አለው እንዲህ አልኩኝ አይልም? ዙረታ መሆኑን አይናገርም? ዝም ብሎ ሲዞር የሚውል ሲቀበዘበዝ የሚውል ጠርዝ የሌለው ምድርን ሁሉ ዞርኳት ብሎ ለሐሜት ከመላእክት ጋር ተቀላቅሎ እዛ ኢዮብ ላይ እንደምናየው የቆመ እኔ ሁል ጊዜ ይሄ ሥራ ፈት ነበር ምለው። ለካ ሥራ አለው።
በሰው ህይወት ዙሪያ አንዳች ትርፍ እንደሚያገኝ ትጉ ሰራተኛ ስራለው በደንብ ይሰራል። እኛ እንደምናውቀው የዞረበት ዝም ብሎ የሚያደርገው የማያውቅ ዝም ብሎ ድንቁርቁር ያለ ሲመታ የሚያለቃቅስ በጸሎት ጊዜና ስፍራ የሚንደፋደፍ የሚቀባጥር የሚለፈልፍ ብቻ አይደለም፣ በተንኮል በጣም የሰላ ኃይል ነው። አጭበርባሪ የሆነ ኃይል ነው። ስራለው ስራው ደግሞ ኃጢአት እንደሆነ ቅዱሱ የእግዚአብሔር ቃል ይናገራል። አመጽ እንደሆነ ቅዱሱ የእግዚአብሔር ቃል ይናገራል። የእግዚአብሔር ልጅ ኢየሱስ ወደዚህ ዓለም የመጣው የዲያብሎስን ስራ ሊያፈርስ ነው ተብሎ ሲነገር በሁሉም ሰው ህሊና ውስጥ ያለ ነገር አለ። የሰይጣን ስራ ያለብኝ ይመስለኛል፣ ተጽዕኖ ያለብኝ ይመስለኛል፣ መርገም ያለብኝ ይመስለኛል፣ ችግር ያለብኝ ይመስለኛል። ምክንያቱም ስራዬ ላይ እንደዚህ፣ ጤናዬ ላይ እንደዚህ፣ ትዳሬ ላይ እንደዚህ፣ ኑሮዬ ላይ እንደዚህ፣ በረከቴ ላይ እንደዚህ አለ። ብዙ ሰው እሱ ነው የሚያስበው። የሰይጣንን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ የሚለውንም ቃል ቀጥታ የምናያይዘው ዛሬ በምንኖረው ኑሮ ውስጥ ካለው የህይወት ውጣ ውረድ ጋር ነው። ስለዚህ መርገም አለብኝ ብሎ የሚያስብ ሰው እድሉን ባገኘበት ቁጥር ባገኘበት ጊዜ ሁሉ መርገም ይሰበር እያለ ሲጮህ እንሰማለን። በኑሮ በስራው ዙሪያ ጠላት የተወሸቀ የሚመስለው ሰው አሁንም በዛ አቅጣጫ ሲጮህና በእግዚአብሔር ፊት ሲቃትት እናየዋለን። በእርግጥ የዲያብሎስ ስራ የተባለው ይሄ ነው ወይ? ሰዎች ጤናማ እንጀራ እንዳይበሉ ጤና እንዳይኖራቸው ማድረግ ነው ወይ? ይሄንን ሊሰብር ነው ወይ የእግዚአብሔር ልጅ የመጣው? በእርግጥ የዲያብሎስ ስራ ማለት የሰውን ትዳር መበጥበጥ፣ ልጆች በጤና እንዳያድጉ ማድረግ፣ አደጋና አስደንጋጭ ነገሮችን በሰው ህይወት ማምጣት፣ ዓለምን በእንባ በለቅሶ ሸለቆ መሙላት፣ ይሄ ነው ወይ የዲያብሎስ ስራ? በእርግጥ ይሄም ከክፉ ክፋት ጋር ተያይዞ የደረሰብን ነገር ነው። ግን የእግዚአብሔር ልጅ የመጣው ይሄንን ለማፍረስ ነው ወይ? አዎ ሲያፈርስ አይተነዋል። ያንን ስላየን እንደሱ ልናስብ እንችላለን። ለምሳሌ በሉቃስ ላይ እንደምንመለከተው ያ በአጋንንት እስራት ውስጥ የነበረው ሰው ምዕራፍ 8 ላይ በሰንሰለት ሲያስሩት ሰንሰለት የሚበጥስ፣ በእግር ብረት ሲያስሩት ብረት የሚሰብር ስፍር ቁጥር የሌላቸው አጋንንት ይገርመኛል። የሰው አቅም ይገርመኛል። ይሄን ታሪክ ባነበብኩ ቁጥር የሰው አቅም ይገርመኛል። ታስተውላላችሁ፣ እነዚያን መናፍስት ጌታ ኢየሱስ ክርስቶስ ሲገስጽና ሲያስወጣ እንደው ወደ ጥልቁ እንዳይሰዳቸው ለመኑ፣ ወደ ጌታ ጮሁ፣ ልታጠፋን መጣህን ብለው ተማጸኑ። ወደ እነዚያ እሪያዎች እንድንገባ ፍቀድልን አሉ። ጌታ ኢየሱስ ክርስቶስ እንዲወጡ አዘዛቸው። ምክንያቱም አሳማ ለማዳን አልመጣም፣ ጌታ ኢየሱስ ክርስቶስ የመጣው ለሰው ነው። ስለዚህ ውጡ አላቸው። ውጡ ያላቸው አጋንንት ከአንዱ ሰውዬ ተፍገ እንደ ጥርግ ብለው ወጥተው እነዚያ አሳማዎች ውስጥ ገቡ። በጣም ይገርመኛል። አንዱ ሰውዬ ላይ ተከምረው የነበሩ አጋንንት 2000ና ከዛ በላይ የሆኑ አሳማዎች ላይ ሲገቡ አሳማዎቹ ጠቅላላ ተጣድፈው ሄደው ወደ ገሊላ ባህር ሰጠሙ። በሰው ላይ ይህን ያህል በኃይል የሚሰፍሩ ለጥፋት የሚሰፍሩ ሰው የሚያሳብዱ የሰው ህሊና የሚያቀውሱ ሰው ከሰውነት ተራ በታች እንዲሆን የሚያደርጉ ሰው እንደ እንስሳ ሰው እንደ አውሬ እንዲታሰር የሚያደርጉ መናፍስት ናቸው። በእርግጥ የእግዚአብሔር ልጅ የእነሱን ስራም አፍርሷል። ይሄንንም ሊያደርግ እንደመጣ እናምናለን። በእርግጥ ይሄንን አድርጓል። አሁንም በሰው ህይወት ዙሪያ ያለን እስራት አይፈታም እያልኩ አይደለም፣ ያለን ቀንበር አይሰብርም እያልኩ አይደለም። የእግዚአብሔር ልጅ ኢየሱስ ክርስቶስ መጥቷል ወደዚህች ዓለም የዲያብሎስን ስራ ሊያፈርስ። የዲያብሎስ ስራ ፈርሷል ወገኖቼ፣ ታምናላችሁ? ፈርሷል? የዲያብሎስ ስራ ፈርሷል? አምናችሁ ከሆነ መልሱልኝ፣ ፈርሷል ወይ? በአንተ ህይወት ፈርሷል? በአንቺ ህይወት ፈርሷል? እውነት ፈርሷል የዲያብሎስ ስራ? የታመማችሁ ሰዎች ንገሩኝ፣ ፈርሷል ወይ በእናንተ ህይወት? ኑሯችሁ ውስጥ ውጣ ውረድ ያለባችሁ ሰዎች ንገሩኝ፣ ፈርሷል ወይ በእናንተ ህይወት? የምትፈተኑ ሰዎች ንገሩኝ፣ ፈርሷል ወይ በእናንተ ህይወት? በኑሯችሁ ፈተና ያለባችሁ ሰዎች ንገሩኝ፣ ፈርሷል ወይ በእናንተ ህይወት? ያጋንንት ስራ መቼ ነው አንተ የሰይጣንን ስራ የምታፈርሰው? መቼ ነው እኔን የምትጎበኘው? የብዙ ሰው ጩኸት ነው። መጎብኘቱን ሰው አያስተውልም። ስጋው ላይ ካለ ጭነት፣ ኑሮ ውስጥ ካለ ችግር፣ ጤና ውስጥ ካለ ጣጣ ጋር አያይዞ ጠላትን እንደገና ይሾማል። እንደገና መሰበር ያለበት ያልተሰበረ ነገር ያለ ይመስለዋል። አእምሯችን ሁሉ በትኩረት እዚህ ነገር ላይ የታሰረ ነው።
አንተ አይደለም የምትሰብረው፣ እኔ አይደለም የምሰብረው። ዛሬ ያሉ ግብዝ የሆኑ አገልጋዮች ልስበርልሽ ልስበርልህ እንደሚሉትም ስጋ ለባሽ ሆነ ሌላ ማንነት አይደለም የሚሰብረው። የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገልጧል። አንድ ነው መሲሁ፣ መጻውጪው አንድ ነው፣ በዘመናት ሁሉ የማይለወጥ ለሁሉ ለሁሉ የሚሆን መድኃኒት አንድ ነው መጻውጪው። በእርሱ ጸጋ እናገለግላለን፣ በእርሱ ምሕረት እናገለግላለን። ይህን ሰውዬ በማን ስም በማን ሥልጣን አዳናችሁት? እናንተ በሰቀላችሁት፣ እግዚአብሔር የሞትን ጣር አጥፍቶ ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህ ሰው ደህና ሆኖ እንደቆመ እኛ ሳንሆን እናንተ ምስክሮች ናችሁ አለ ጴጥሮስ። መዳን በሌላ በማንም የለምና እንድንበት ዘንድ የተሰጠ ስም ከሰማይ በታች ሌላ የለም፣ ሌላ የለም። ይሄ ጌታ ዛሬ መድኃኒት ነው፣ ይቀጥላል። ማንም ባይኖር ይታደጋል፣ ስሙን ለሚጠሩ ሁሉ መድኃኒት ነው። እሱን ተስፋ ማድረግ ያስፈልጋል። እሱን ተስፋ ማድረግ ያስፈልጋል። ዛሬም እስራት ይቆርጣል፣ ዛሬም ቀንበር ይሰብራል፣ ዛሬም እንባ ያብሳል፣ ዛሬም ታሪክ ይለውጣል። ሞትን ገድሎ በአብ ቀኝ ስላለ ዛሬም ከእግዚአብሔር ጋር ባለን ጉዳይ ሊቀ ካህናችን ነው። ከነውራችን ከበደላችን አምልጠን ከአባታችን ጋር ዘውትር ቋሚ በሆነ እርቅ እንድንኖር ያለን ዋስትና እሱ ነው። እሱ ሕያው ነው፣ ዛሬም በዚሁ መጠን ይሠራል። እኔ አሁን መርገም ለመስበር አልቆምኩም። እግዚአብሔር ልጅ መርገማችንን ሰብሮልናል። እኔ አሁን እናንተን ለማዳን አልቆምኩም። የእግዚአብሔር ልጅ መድኃኒት ሆኖላችኋል። እኔ ዛሬ እናንተን ነፃ ለማውጣት አልመጣሁም። ነፃ አውጪው መጥቶላችኋል። አንድ ነው የእግዚአብሔር ልጅ። ዘመን የማይለውጠው መድኃኒት አንድ፣ ለሚጠሩት የሚያድን አንድ፣ የሁል ጊዜ ተስፋ አንድ ነው። በሌላ አንለውጠውም። በሽማግሌዎቹም በጎረምሶቹም አንቀይረውም። የእግዚአብሔር ልጅ በአብ ቀኝ ያለው ነው። በአጭበርባሪዎቹም አንቀይረውም። ራሳቸውን መሲህ ባደረጉትም አንቀይረውም። እግዚአብሔር እኔን ለዚህ ቀብቶኛል ለሚሉ አታላዮችም ክርስቶስን አንለውጠውም። ዛሬ ብቻውን የሚሠራ ጌታ ነው። በረዳቸው በኩል እግዚአብሔር ዛሬም ይሠራል። ሕያው ነው። ይሄ ጌታ የመጣው የዲያብሎስን ሥራ ሊያፈርስ ነው። የዲያብሎስን ሥራ ሊያፈርስ ነው። የዲያብሎስን ሥራ ሊያፈርስ ነው። የዲያብሎስን ሥራ ሊያፈርስ ነው። መች ይሆን የእኔ እንቆቅልሽ የሚፈታው እያል ግራ አንጋባም። መች ይሆን እኔ የማመልጠው እያል ግራ አንጋባም። የዲያብሎስ ሥራ አሁን በሕይወታችሁ እንዳለ የምታስቡ ሰዎች የእግዚአብሔር ልጅ ኢየሱስ ክርስቶስ አሁን መድኃኒት ነው ለእናንተ። አሁን መድኃኒት ነው ለእናንተ። ታሪክ ልናስታውስ አልመጣንም። ተሰብስበን ዳቦ ልንቆርስ አልመጣንም። እንዲህ አይነት ሴሪሞኒ አድርገን እርስ በርስ ልንዝናና አልተሰበሰብንም። ጌታ ኢየሱስ ክርስቶስ ዛሬ መድኃኒት ስለሆነ በዚህ ማንነቱ ለበሽተኞች እንዲደርስ ነው በዚህ የቆም ነው። የታመማችሁ ሰዎች ኢየሱስ የሚባል መድኃኒት አለ አለ። ይሄ መድኃኒት ይታደጋችኋል፣ ያድናችኋል፣ ይታደጋል፣ ዛሬም ይረዳል፣ ዛሬም ነፃ ያወጣል። እግዚአብሔር ልጅ ይሄን ማስተዋል ያስፈልጋል። ምንድን ነው የዲያብሎስ ሥራ? ብዙ ጊዜ እኛ የዲያብሎስ ሥራ የምንለው ይሄ ነገር አሁን ቅድም ያነሳዋቸው ነገሮች ናቸው። የዲያብሎስ ሥራ ማለት እሱ ነው። የዲያብሎስ ሥራ ማለት እሱ ነው። አንተ ቡቲክ ላይ ቆሞ ገበያተኛ መመለስ፣ አንተ እርሻ ላይ ቆሞ አንበጣ መላክ፣ የዲያብሎስ ሥራው ምኑ ነው? አንተ ሀብታም ብትሆን የሚደብረው ይመስልሃል? ይመስልሃል ክፉ ስለሆነ ደስ ሊለው ይችላል፣ ግን ትርፉ እሱ አይደለም። አንተ ጤነኛ ስለሆንክ ብቻ ሰይጣን አይሸነፍም። አንተ ሰርተ ወጥተ ስለምትገባ ብቻ ሰይጣን አይሸነፍም። የሰይጣንን ስራ ጥሎልኝ ይሄው እግዚአብሔር ይመስገን ልንል እንችል ይሆናል፣ ሁሉን ለክብሩ ማድረግ ስላለብን። ግን የዲያብሎስ ስራ የሚፈርሰው አሁን ባልነው ሁኔታ አይደለም። ትልቁን እንዳይጋርድብን የሚበልጠውን እንዳይሸፍን ወገኖቼ፣ የዲያብሎስን ስራ አፈረሰ፣ ሊያፈርስ መጣ ጌታ ኢየሱስ ስንል እንዴት ባለ ሁኔታ እንዳፈረሰ እዚሁ በተጠቀሰው ሁኔታ ማስተዋል ያስፈልጋል። የዲያብሎስ ስራው ምንድን ነው? በመጀመሪያ ደረጃ ስራው ምንድን ነው? ኃጢአት ተብሎ ተጠቅሷል። አመፀኛ ነው። በእግዚአብሔር ላይ ያመፀና የቅሌቱ ተካፋይ እንዲሆኑ ደግሞ እነዚያን ሁለት ምስኪኖች ጠልፎ የጣለ አውሬ ነው። ጌታ የክብሩ ተካፋይ እንድንሆን ራሱን እንደሰጠ እንዲሁ
የቅሌቱ ተካፋይ እንድንሆን ያጭበረብራል ሰይጣን። ልዩ ይሄው ነው ስራው፣ ይሄው ነው እሱ የተዘጋጀለት የፍርድ ስፍራ አለ። አብረውት የሚገቡ ሰዎችን እየሰበሰበ ነው ያለው። አይልም የእግዚአብሔር ቃል ለሰይጣንና ለመልእክተኞቹ የተዘጋጀ የገሃነመ እሳት አይልም? እግዚአብሔር ለሰው ያዘጋጀው የእሳት ስፍራ የለም፣ የፍርድ ስፍራ የለም። የተዘጋጀው ለዲያብሎስ ነው። ምርጫቸው ያደረጉት ሰዎች ግን ሊከተሉት ይችላሉ። ይሄ ክፉ ኃይል፣ ይሄ አመፀኛ ኃይል በኃጢአት በኩል ዓለምን የሚገዛ፣ በእርኩሰት በኩል ዓለምን የሚገዛ፣ በሰው ልጆች ሕይወት ዙሪያ እንዲህ አይነት ወጥመድ አድርጎ ሰዎችን በኃጢአት ልምምድ ውስጥ የራሱ ገንዘብ የሚያደርግ ኃይል ነው። በደንብ አስተውሉ። የዲያብሎስ ሥራ ፈረሰ በሚል መፈክር የዲያብሎስ ሥራ አይፈርስም። በደንብ አስተውሉ። የእግዚአብሔር ልጅ ነው እሱን የሚያፈርሰው። እንዴት እንዳፈረሰው ደግሞ ተጽፏል። በደንብ አድርጋችሁ አስተውሉ። የዲያብሎስ ሥራ ከኃጢአት ጋር ይገናኛል። ሰዎችን ሁሉ የሚያጠምድበት ወጥመድ አለው። ከእግዚአብሔር ጋር በማጣላት በአመፅ በኩል የሚገዛ ኃይል ነው። የዚች ምድር ገዢ ሆኖ የተፈጠረው ሰው ነበር። ታውቃላችሁ ዘፍጥረት አንድ ላይ እግዚአብሔር ወንድና ሴት አድርጎ ከፈጠራቸው በኋላ ባረካቸው ነው የሚለው። ቡራኬውም ደግሞ ብዙ ተባዙ፣ ምድርንም ሙሏት፣ ደግሞም ግዟት የሚል ነበር። ግዛትና ስልጣን ለሰው ልጅ ነበር የተሰጠው። ሰው ተጭበረበረና የዲያብሎስ ባሪያ ሲሆን ገዢው ሰይጣን ሆኖ ተገኘ። ከዚህ የተነሳ በኃጢአት በኩል ገዢ የሆነው ሰይጣን በራሱ በጌታ በኢየሱስ ክርስቶስ እንደተገለጠው በዮሐንስ 12:31 ላይ የዚህ ዓለም ገዢ ተብሎ ተጠራ። በምዕራፍ 14 ቁጥር 30 ላይ ደግሞ አሁንም የዚህ ዓለም ገዢ ተብሎ ተጠራ። በሁለተኛ ቆሮንቶስ ምዕራፍ 4 የመጀመሪያው አንቀጽ ላይ ቅዱስ ጳውሎስ የዚህ ዓለም አምላክ ይለዋል። ያው ነው፣ በተዘዋዋሪ መንገድ አምላክ ማለት ገዢ ማለት ነው፣ ግዕዝና አማርኛ ስለሆነ እንጂ። ስለዚህ የዚህ ዓለም አምላክ ተብሎ ተጠራ። ይሄ ክፉ የዚህ ዓለም አምላክ ሆኗል። በምን ምክንያት? በኃጢአት ምክንያት። ሰው ስልጣኑን አሳልፎ ሰጠ፣ ክብሩን አሳልፎ ሰጠ። ስለዚህ በራሱ ላይ ስልጣን የሌለው ሆነ፣ የሚገዛው ሌላ ሆነ። ቅዱስ ጳውሎስ በኤፌሶን ምዕራፍ 2 የመጀመሪያ አንቀጽ ላይ በዚህ ዓለም ለሚሰራው መንፈስ አለቃ ፈቃድ ትመላለሱ ነበር ይላል። በኤፌሶን የነበሩ ሰዎችን በተናገረበት ክፍል እነዚህ ሰዎች እነሱ በማያውቁት ሁኔታ በታናሽ እስያ በኤፌሶን በከፍተኛ ስፍራ ላይ ሆኖ እንደሚገዛቸው ሳያውቁ የሚገዙለት ሰዎች እንደነበሩ ይነግራቸዋል። መንፈሳዊ ግዛት አለ። አሁን ብዙ ሰው ሳያውቅ የዚህ ገዢ ባሪያ ነው፣ ሳያውቀው ነው። ምክንያቱም ተንኮል በውስጡ አለ፣ ነፍሰ ገዳይነት በውስጡ አለ፣ ውሸት በውስጡ አለ፣ ሐሜት በውስጡ አለ፣ ዝሙት በውስጡ አለ፣ ከዚህም የከፉ ርኩሰቶች በውስጡ አለ። ይሄ የእግዚአብሔር ፈቃድ አይደለም። የማን ፈቃድ ነው ማለት ነው? የዲያብሎስ ፈቃድ ነው። ስለዚህ ፈቃዱ በእኛ ሕይወት ውስጥ ካለ ገዢው ሰይጣን ሆኗል ማለት ነው። እና ቤተ ክርስቲያን ሰው ስለተሰበሰበ ገዢዬ ክርስቶስ ነው ማለት ይችላል? እንዲህ ባለ ሁኔታ ስለተሰበሰበ እኔን የእግዚአብሔር ልጅ ነው የሚያስተዳድረኝ ማለት ይችላል? ሰው በሃይማኖት ስፍራ ኢየሱስ የሚለውን ስም ደጋግሞ ስለጠራ እግዚአብሔር የኔ ጌታ ነው ማለት ይችላል? እንዳንጭበረበር፣ መንገዱ እሱ አይደለም። በደንብ አድርገን ልናስተውል ይገባል። በአየር ላይ ስልጣን እንዳለው እንደ አለቃው ፈቃድ ትመላለሱ ነበር አለ። ደግሞ ራሱንና የአይሁድ ማኅበረሰብን ወከለና እኛ ደግሞ አለ ሃይማኖት ያለን የአምልኮ መቅደስ ያለን የአምልኮ ሥርዓት ያለን እኛ የልቦናችንንና የሥጋችንን ፈቃድ በማድረግ የእግዚአብሔር ጠላቶች ነበርን በሐሳባችን አለ። ስለዚህ ሁላችንም ከፍጥረታችን የቁጣ ልጆች ነበርን አለ። ስለዚህ ሰው ሁሉ ሕዝብም ሆነ አሕዛብ፣ የተገረዘውም ሆነ ያልተገረዘው፣ በአንድ አምላክ አምናለሁ የሚለውም ይሁን ከዚያ ውጭ ያለው ሁሉም የቁጣ ልጅ ሆኖ በቀጥታም ሆነ በተዘዋዋሪ የክፉ ግዛት በላዩ ላይ እንደነበረ የእግዚአብሔር ቃል ይናገራል። ስለዚህ ክፉ ይህን ዓለም አሁንም እያስተዳደረ ነው፣ በክፉ ሰዎች በኩል፣ በጠማማ ሰዎች በኩል፣ ፈቃዳቸውን ባስገዙለት ሰዎች በኩል። የምናየው የእሱን ኃይል ነው፣ ከጀርባ ሆኖ የሚሰራው ኃይል። ዛሬም በዓለም ላይ ለብዙ ሰው ጭንገፋ፣ ሞትና ሐዘን የሚሰራው ኃይል ይሄ ክፉ ነው ወገኖቼ።
አንገዛም ማለት አለብን። ከዚህ ክፉ ኃይል ማምለጥ አለብን። ፈቃዱ በእኛ ህይወት መንቀሳቀስ የለበትም። ስለዚህ በዓለም ላይ እንዲህ ባለው ሁኔታ ክፉ ይሰራ ስለነበር ይሄንን ለማፍረስ እግዚአብሔር የተጠቀመበትን መንገድ ቅዱሱ የእግዚአብሔር ቃል ያሳየናል። የዲያብሎስ ስራ የፈረሰው መቼ ነው? ሶስት ነገሮችን ባነሳ ደስ ይለኛል። በጣም ከዝግጅቴና ከሐሳቤ እንደው ነገሬ እንዲህ ለመሰብሰብ ጥረት እያረኩ ነው። ወደምፈልገው ነገር መሄድ፣ ወደ ዋናው ነገር መሄድ። ኃጢአተኛ ካለዚህ መድኃኒት መኖሩን መጠቆም የአገልግሎቱ ማዕከል ስለሆነ ወሳኙ ነገር ላይ ዋናው ነገር ላይ ትኩረት አደርጋለሁ፣ ብዙ ነገሮችን ትቼ። ወገኖቼ በደንብ እናስተውል። የዲያብሎስ ሥራ የፈረሰው መቼ ነው? ኢየሱስ ክርስቶስ የዲያብሎስን ሥራ ሊያፈርስ ነው የመጣው። ወገኖቼ እግዚአብሔር ይርዳችሁ፣ በእውነት እግዚአብሔር ይርዳችሁ፣ በእውነት እግዚአብሔር ይርዳችሁ፣ በእውነት እግዚአብሔር ይርዳችሁ። የዲያብሎስ ሥራ፣ የዲያብሎስ ጥላ፣ የዲያብሎስ የሆነ የትኛውም አይነት የጨለማ ቁራጭ በሕይወታችን ቢኖር በእውነት እግዚአብሔር ይርዳን፣ እግዚአብሔር ይርዳችሁ። አሁንም ጌታ ጌታ ነው። በደንብ ስሙኝ። የዲያብሎስ ሥራ የፈረሰው መቼ ነው? መቼ ነው የፈረሰው? አይ አንድ ቦታ እየጠየኳችሁ አይደለም፣ ለህሊናችሁ እንድታስቡት ነው። መቼ ነው የፈረሰው? ይኸውላችሁ ባደግንበት ቤተ እምነት ባህል ከልደት በዓል ጀምሮ ጌታ ከተጸነሰበት ማለት ይቻላል እስከ ጌታ እርገት ድረስ ያለው ጊዜ ዘመነ አስተርእዮ ነው የሚባለው። አስተርእዮ ቅርጹን ቀይሮ ሌላ መልክ ያዘ እንጂ አስተርእዮ ማለት መገለጥ ነው። የማይታየው መታየቱ፣ ያልተገለጠው መገለጡ፣ ማንም ሊቀርበው በማይችል ብርሃን ውስጥ የሚኖረው በቤተልሔም ዋሻ፣ ቅድም እንደሰማነው በከብቶች ግርግም በእናቱ ክንድ ላይ ሆኖ መታየቱ፣ ያ ሕያው የሆነ አምላክ ሥጋ ለብሶ በሥጋ መገለጡን ማዕከል ያደረገ መልእክት ነው። ልክ ነው። ዘመነ አስተርእዮ ነው። እግዚአብሔር ልጁን ወደ ዓለም ልኳል። መድኃኒት እንዲሆን ወደ ዓለም ልኳል። የዲያብሎስን ሥራ እንዲያፈርስ ኢየሱስ ክርስቶስን ወደዚህ ዓለም ልኳል። የዲያብሎስ ሥራ መጀመሪያ መናጋት የጀመረውና መፍረስ የጀመረው ጌታ ኢየሱስ ክርስቶስ ሲጸነስ ነው። በደንብ አስተውሉ። የዲያብሎስ ሥራ እንዳይመስላችሁ ሰዎችን አይነ ስውር ማድረግ፣ ሰዎችን ሽባ ማድረግ፣ ሰዎችን የማይሰሙ ማድረግ፣ ሰዎችም የማይናገሩ ማድረግ፣ ሰዎችን በመኪና አደጋ፣ በአውሮፕላን አደጋ፣ በሆነ ነገር መግደል ምናምን፣ እሱ ይኸውላችሁ ከዋናው ሥራው ቀጥሎ እንደው እግረ መንገዱን የሚያደርገው ሥራ ነው። እግረ መንገዱን የሚያደርገው ነው። እያጠናገረ ይሄዳል። በዚህም በዚህም ያው ክፉ ስለሆነ ሰው እየጎዳ ይሄዳል። ምንም መልካም ነገር የለውም፣ ማንነቱ የተበላሸ ስለሆነ። ዋናው ሥራው ግን ኃጢአት ነው። ዋናው ሥራው ኃጢአት ነው። የዲያብሎስ ሥራ ፈረሰ የሚባለው ከዚህ ጋር ተያይዞ እግዚአብሔር በሠራው ሥራ ነው። በሰው የጸሎት አቅምም የሚሆን አይደለም፣ በእኛ ተጋድሎም የሚሆን አይደለም፣ የሆነም አይደለም። እግዚአብሔር የዲያብሎስን ሥራ ለማፍረስ ምን እንዳደረገ ማስተዋል መጀመሪያ ያለብን ገና ከመጸነሱ ነው። አስተውሉ። ወደ ድንግል ማርያም የመጣው መልአኩ ቅዱስ ገብርኤል ባበሰረው ብስራት ውስጥ እንዴት ይሆንልኛል እኔ እኮ ወንድ አላውቅም ብላ ስትሟገተው እንዴት እንደሚሆን በማስረጃ ነገራት። ያው እግዚአብሔር የሚሳነው የለም፣ ሁሉን ይችላል። የመልእክቱ ማጠቃለያ ነው። ደግሞ የምታውቂውም ታሪክ አለ። ስለ ክህሎቱ ከሆነ ያቺ እንኳ መካን ትባል የነበረችው የአንቺ ዘመድ ኤልሳቤጥ ይኸው ከጸነሰች ስድስተኛ ወሯ ነው። ለእግዚአብሔር የሚሳነው ነገር አለ የሚል ጥያቄ ጠየቀ። እስቲ እናንተ መልሱ። የሚሳነው ነገር አለ? የሚሳነው ነገር አለ? እግዚአብሔር ኤልሻዳይ ነው፣ አዶናይ ነው፣ ሁሉን ይችላል እግዚአብሔር። ይህንን ከማለቱ በፊት እንዴት ይሄ እንደሚጀመርና እንደሚፈጸም አብራራ። መንፈስ ቅዱስ ወደ አንቺ ይመጣላል፣ የልዑልም ኃይል ይጸልልሻል አለ። ከዛ በፊት በነበረው ነገር ጸጋ የሞላብሽ ሆይ የሚለውን እንዳትረሱ። በጣም ብዙዎቻችን ይሄንን የምንተረጉምበት የእኛ ዲክሽነሪ ትንሽ ለየት ይላል። ጸጋ የሞላብሽ፣ ጸጋ ምን ማለት ነው? ሲጀመር ጸጋ ምን ማለት ነው? ስጦታ አይደል? ስጦታ ብቻ ነው? ስጦታ ብቻ ነው ወይ? ለማይገባው የተሰጠ ስጦታ ነው።
ጸጋይ ሞላብሽ ሆይ ማለት እሷም እንደማናችንም የሰው ልጅ ከናትና ካባት የተወለደች እንደማናችንም የሰው ልጅ የእግዚአብሔር ምህረት የእግዚአብሔር ማዳን ተስፋ ሲያደርጉ ከነበሩ ሰዎች መሃል የሆነች እናት ናት። ምክንያቱም በመንፈስ ቅዱስ ተሞልታ የዘመረችውን ዝማሬ ዛው ሉቃስ ላይ እናየዋለን። ነፍሴ በአምላኬ በመድኃኒቴ ሐሴት አድርጋለች አለ። መድኃኒቴ አለችው ኢየሱስ የርሷም ጭምር መድኃኒት ነው። ይሄ እንዳይረሳ ይሄ እንዳይዘነጋ መድኃኒት የማያስፈልገው ቅዱስ አንድ ነው። እሱም ከመንፈስ ቅዱስ የተነሳ እንዴት ቅዱስ ሆኖ እንደተጸነሰ ቃሉ ይነግረናል። የልዑል ኃይል ይጸልልሻል። ጸለለ የሚለው ቃል አጠለለ፣ ለየ፣ ጋረደ የሚል ትርጉም እንዳለው መጻሕፍት ይናገራሉ። በደንብ አስተውሉ። እግዚአብሔር ይህንን ታላቅ ነገር ወደዚች ምድር ሲያመጣ በተለየ ሞገስ ጎበኛት። ጸጋ የሞላብሽ ሆይ ደስ ይበልሽ አላት። እውነት ነው፣ ከዚህ በላይ ደስታ የለም። ምክንያቱም የልዑል እናት ልትሆን እግዚአብሔር መርጧታል። ምንም ጥርጥር የለውም። ይሄ የተለየ ነው። ከሌሎች መለየቷንም ጭምር ይናገራል በዚሁ በእግዚአብሔር ጸጋ ምክንያት።